ሰላም ተናስተልን የማለዳ ተከታታዮች እንደምናርፍዳችኋል ይህ የማለዳ ዜና የሚቀርብበት ልዩ ሰዓታችን ነው በዚህ ሰዓት አጠራጠር ያሉ ዜናዎችን ይዘንላችሁን ቀርባለን ከኛ ጋር ተሆኑ ዘንድ ያክብሮት ግብዣችን ኮድሁ ለናንተ ይደርሳል የጤና ሚኒስትር ዶክተር ሊያ ታደሰ የኮቪድ-19 ወቅታዊ ሁኔታ አስመልክተው ለመገናኛ ብዙሃን መግለጫ ሰጥተው ነበር ዶክተር ሊያ ታደሰ በመግለጫቸው ከጋዜጠኞች የመመርመር አቅም ለምን ቀነሰ በሚል ለተነሳ ጥያቄ መልስ ሰጥተዋል የመመርመር አቅም የቀነሰው በተለያየ ሁኔታ የሚመረቱት የመመርመሪያ መሳሪያዎች ወይንም ኪቶች የ እጥረት ሳቢያ እንደሆነ እንደ አገር 54 የላብራቶሪ መመርመሪያ መሳሪያዎች ሲኖሩት 15ቱ ከአሜሪካ የመጡ ናቸው ብለዋል እነዚህ መሳሪያዎች ከራሳቸው የመመርመሪያ ኪት ባለፈ ሌላ ዓለም አቀፍላቸው እና በዓለም አቀፍ ደረጃ የኪት እጥረት መኖሩን ለመመርመራ አቅም መቀነስ ምክንያት ሆኗል ብለዋል እነዚህ ላብራቶሪዎች በቀን እስከ 8000 ሰዎች ናሙናዎችን የመመርመር አቅም ያላቸው በመሆኑ ቁጥሩን ቀንሶታል ብለዋል ይህ ማለዳ ነው ቻይናው ያን የአማርኛ ቋንቋን በመጀመሪያ ዲግሪ ልታስተምር እንደሆነና መማር ፈላጎት እንዳላቸው ተገለጠ ቻይና አማርኛ ቋንቋን በመጀመሪያ ዲግሪ ልታስተምር እንደሆነ በቻይና የኢትዮጵያ ኤምባሲ አስታውቋል ትምህርቱን ለመስጠት የጀመረበትን ይፋዊ የመክፈቻ ስነ ስርዓት የተመለከተ መረጃ በማህበራዊ ገጹ ላይ ያጋራው ኤምባሲው ትምህርቱ በቤጂንግ የውጪ ጥናት ዩኒቨርሲቲ BFSU መሰረት እንደጀመረ ገልጧል በስነ ስርዓቱ የኤምባሲ ሚኒስትር አማካሪ አቶ ሳሙኤል ፍጹም ብርሃን እና የዩኒቨርሲቲው ምክትል ፕሬዝዳንት አቶ ጂያን ወንጂን ንግግር አድርገዋል ይህ ማለዳ ነው የህዝብ ተወካዮች ምክር ቤት አምስተኛ አመት የሥራ ዘመን አራተኛ አስቸኳይ ስብሰባ በጠቅላይ ሚኒስትር ጽፈት ቤት መሰብሰቢያ አዳራሽ እየተካሄደ ይገኛል አጀንዳዎቹ የምክር ቤቱን አምስተኛ አመት የሥራ ዘመን ሶስተኛ አስቸኳይ ስብሰባ ቃለ ጉባኤ መርምሮ ማጽደቅ ሲሆን የሚኒስትሮች ሹመት መርምሮ ማጽደቅ ይከተላል በማስከተልም የፌደራል ከፍተኛ ፍርድ ቤት እና የፌደራል የመጀመሪያ ደረጃ ፍርድ ቤት እጩ ዳኞችን ሹመት መርምሮ ማጽደቅ ይከተላል ተብሏል ከዛም በኋላ የሴቶች ወጣቶችና ማህበራዊ ጉዳዮች ቋሚ ኮሚቴና የህግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ የጤና ሚኒስትር አግራዩ የኮቪድ-19 ወረርሽኝ ምላሽ ቀጣይ እርምጃዎችን በተመለከተ ባቀረበው ሪፖርትና ምክረ ሐሳብ ላይ ያቀረቡትን ሪፖርትና ውሳኔ መርምሮ ማጽደቅም ይጠበቅበታል ተብሏል በኢትዮጵያ ፌደራላዊ ዲሞክራሲያዊ ሪፐብሊክ እና በኮሪያ ኤክስፖርት ኢምፖርት ባንክ መካከል ለኮሮና ቫይረስ ኮቪድ-19 አስቸኳይ ጊዜ ምላሽ የበጀት ድጋፍ ፕሮግራም ፈጸሚያ የተደረገውን የብድር ስምምነት ለማጽደቅ የቀረበ ረቂቅ አዋጅ መርምሮ ማጽደቅም ይሆናል በኢትዮጵያ ፌደራላዊ ዲሞክራሲያዊ ሪፐብሊክ እና በኮሪያ ኤክስፖርት ኢምፖርት ባንክ መካከል ለኮሮና ቫይረስ ኮቪድ-19 የህክምና መገልገያ መሳሪያዎችን አቅርቦት ለማስፈጸም የተደረገውን የብድር ስምምነት ለማጽደቅ የቀረበ ረቂቅ አዋጅን መርምሮ ማጽደቅ በኢትዮጵያ ፌደራላዊ ዲሞክራሲያዊ ሪፐብሊክ እና ባዳንስኬ ባንክ ኤስ መካከል ለአሰላ የንፋስ ኃይል ማመንጫ ፕሮጀክት ማስፈጸሚያ የተደረገውን የብድር ስምምነት ለማጽደቅ የቀረበውን ረቂቅ አዋጅ መርምሮ ማጽደቅ ናቸው ተብሏል። ይህ ማለዳ ነው ፈትል የአይነ ስውራን የብሬል ጋዜጣ ለመጀመሪያ ጊዜ መታተም ተጀመረ ፈትል የተሰኘ አዲስ የብሬል ጋዜጣ ለገበያ ቀርቧል ጋዜጣውን በባለቤትነት የምታሳትመው ደግሞ ፍየው ይተወልደ ስትሆን የአንዷ ጋዜጣ መሸጫ ዋጋ 30 ብር መሆኑን ተመኑን ገልጻለች ጋዜጣው ለአይነ ስውራን የሥራ እንዲሁም የጨረታ ማስታወቂያዎችን ይዞ አይነ ስውራንን በሀገሪቱ ማህበራዊ ኢኮኖሚያዊና ፖለቲካዊ ጉዳዮች ውስጥ ያላቸውን ተሳትፎ በመረጃ የታገዘና የተጠናከረ እንዲሆን አስተዋጽኦ ለማበርከት የታሰበ እንደሆነ አዘጋጇ ተናገራለች በኢትዮጵያ በአጠቃላይ ወደ 4 ሚሊዮን አይነ ስውራን ይኖራሉ ተብሎ ይገመታል ከእነዚህ ግለሰቦች መካከል ማየት ብቻ ሳይሆን መስማትም ችግር ያለባቸው ስላሉ እነሱ የመረጃ ተጠቃሚ ለማድረግ ችላ ተብሎ ሊታለፍ የሚገባው እድል አይደለም ስትል ታነሳለች ጋዜጣው የተለያዩ አምዶችን ያያዘ ሲሆን ዜና ቀዳሚው ነው ከአይነ ስውራን ጋር በተለያየ ጊዜ የሚደርሱ የፍትህ መዛባትና መጓደልን በመርመራ ዘገባ የሚቀርብ በት ነው ፈትል ነቃሽ እንግዳ ተምሳሌትና የመሳሰሉት ሁሉን አቀፍ መረጃዎች የሚቀርቡበት ነው በተጨማሪም የልጆች አምድ በጋዜጣው ውስጥ ተካቷል በማለት የጋዜጣው ባለቤት ፍዮሪ ተወልደ ገልጻለች ይህ
ማለዳ ነው። ምክር ቤቱ ያካሄደ ባለው አምስተኛ አመት የሥራ ዘመን አራተኛ አስቸኳይ ስብሰባ በጠቅላይ ሚኒስትር አብይ አህመድ የቀረቡትን የሚኒስትሮች ሹመት አጽድቋል። ዶክተር ቀናን ያዴታ የኢፍድሪ የሀገር መከላከያ ሚኒስትር ዶክተር ጌዲዮን ጢሞቴዎስ የኢፍድሪ ጠቅላይ አቃቤ ሕግ፣ ዶክተር ሳሙኤል ሁርቃቶ የኢፍድሪ የሳይንስና ከፍተኛ ትምህርት ሚኒስትር ኢንጂነር ታከለ ኡማ የኢፍድሪ ማዕድንና ነዳጅ ሚኒስትር በዚህ መሰረትም ምክር ቤቱ የቀረበውን ሹመት ከአምስት ድምጽ ተአቅቦ በአብላጫ ድምጽ አጽድቋል። በተጨማሪ ምክር ቤቱ የ40 የከፍተኛ ፍርድ ቤት እጩ ዳኞችን ሹመት በአምስት ድምጽ ተአቅቦ በአብላጫ ድምጽ፣ እንዲሁም የ50 የመጀመሪያ ፍርድ ቤት እጩ ዳኞችን ሹመት ደግሞ በ3 ድምጽ ተአቅቦ በአብላጫ ድምጽ ያጸደቀ ሲሆን እጩ ዳኞቹን በፌደራል ጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ ማዓዛ አሸናፊ አማካይነት በምክር ቤቱ ፊት ቀርበው ቃለ መሐላም ፈጽመዋል። ይህ ማለዳ ነው። የፌደራል ከፍተኛ ፍርድ ቤት አቶ እስክንድር ነጋን ጨምሮ በ7 ግለሰቦች ላይ አቃቤ ሕግ ያቀረበውን ክስ እንዲሻሻል ትእዛዝ ሰጥቷል። አቃቤ ሕግ የሚያሻሽለው በሰኔ 23 ቀን ሰኔ 24 2012 በሰው ላይም በንብረትም ላይም የደረሰውን የተባለውን ጉዳት ተለይቶ እንዲቀርብ፣ የደረሰው ጉዳት ቦታ የት እንደሆነ፣ በየት ክፍለ ከተማና በወረዳ በስንት ሰዓት የሚለውን መገለጽ አለበት። ቦታው ከታወቀም በኋላ የተከሳሾቹ የወንጀል ተሳትፎ በዝርዝር ተለይቶ እንዲቀርብ ፍርድ ቤቱ አዟል። በዚህም መሰረተ አቃቤ ሕግ በሳምንት ውስጥ ክሱን አሻሽሎ እንዲቀርብ ለመስከረም 19 ቀን 2013 ዓ.ም ተብረት ጣዋት በችሎቱ እንዲያቀርብ ፍርድ ቤቱ አዟል። በችሎት የተገኙት የነ አቶ እስክንድር አራት ጠበቆች ማረሚያ ቤት ከቤተሰብ ጋር እያገናኛቸው እንዳልሆነ፣ ምግብና ልብስም እየገባላቸው አይደለም ሲል አቤቱታም አቅርቧል። ሌሎች አቤቱታዎችንም እናቀርብ ያሉት ጠበቆች የፍርድ ቤቱ ጥያቄያችሁ በችሎት ተመዝግቦ የሚካሄድ አይደለም፣ ክርክር እንዳይነሳበት ሲል ጊዜ የማይሰጡ የህክምናና የቤተሰብ መጎብኘት ያለባቸው ማረሚያ ቤቱን እንዲፈጽም ትእዛዝ ሰጥቷል። በልደታ ክፍለ ከተማ ወረዳ 4 ተለምዶ ሱማሌ ተራ ተብሎ በሚጠራው አካባቢ ከተለያዩ ክፍለ ከተሞች የተሰረቁ የመኪና እቃዎች ከህብረተሰቡ በደረሰ ጥቆማ በተጨማሪም ጥናት መሰረት በማድረግ መስከረም 6 ቀን 2013 ዓ.ም በአራት ቤቶች ላይ በተካሄደ ብርበራ ተሰርቀው የተከማቹ በርካታ የመኪና እቃዎች መያዙን የአዲስ አበባ ፖሊስ ኮሚሽን አስታውቋል። ዛሬ ከተሾሙት 40 የከፍተኛ ፍርድ ቤት እጩ ዳኞች ውስጥ 11 የሚሆኑት ሴቶች ናቸው ተባለ። የተወካዮች ምክር ቤት በዛሬው ውሎው 40 የሚያህሉ የፌደራል ከፍተኛ ፍርድ ቤት እጩ ዳኞችን ሹመት አጽድቋል። ዛሬ ሹመቶቻቸው ከጸደቀላቸው 40 የከፍተኛ ፍርድ ቤት ዳኞች ውስጥ 11ዱ ሴቶች ናቸው። ዳኞቹ በጠቅላይ ሚኒስትር አብይ አህመድ አቅራቢነት በምክር ቤቱ ሹመታቸው ከመጽደቁ በፊትም በጉባኤው ከተቀመጠው መስፈርትና በህዝብ አስተያየት መመዘናቸውም ተገልጧል። ኢዜማ ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ 500,000 ብር ለገሰ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ የግማሽ ሚሊዮን ብር ስጦታ አበርክቷል። በድጋፉ ፕሮግራም ላይ የተገኙት የፓርቲው ሊቀመንበር ዶክተር ብርሃኑ ነጋ እንዳሉት ስጦታው በሀገር ውስጥና በውጭ ሀገር የሚኖሩ የፓርቲ አመራር አባላትና አባሎቻቸው ለዚሁ ዓላማ የተሰበሰበ ገንዘብ እንደሰጡ ነው የገለጡት። በልዩነት ብቻ የተመሰረተውን የኢትዮጵያ ፖለቲካ ለማሻሻል በጋራ ሀገራዊ ጉዳዮች ላይ በትብብር መስራት ያስፈልጋታል ያሉት ፕሮፌሰር ብርሃኑ ድጋፉም የትብብሩ አንዱ ማሳያ ነው ሲሉም ጠቅሰዋል። አቶ ልደቱ አያሌው በ100,000 ብር ዋስ እንዲፈቱ ፍርድ ቤቱ ወሰነ። በድምፃዊ ሀጫሉ ሁንዴሳ መገደሉን ተከትሎ ሁከት በማነሳሳት እና በሌሎች ጉዳዮች ተጠርጥረው በእስር ላይ የነበሩት አቶ ልደቱ አያሌው አዳማ በሚገኘው ዛሬ ምስራቅ ሸዋ ከፍተኛ ፍርድ ቤት ቀርበው ነበር። የአቶ ልደቱ አያሌው ጠበቃ አቶ አዲሱ ለኢትዮ ኤፍኤም እንዳሉት ፍርድ ቤቱ በ100,000 ብር ዋስትና ከእስር እንዲፈቱ ትእዛዝ አስተላልፏል ብለዋል። በመተከል ዞን በሁሉም ወረዳዎች የአመራር ግምገማ ከነገ ጀምሮ እንደሚካሄድ ተገልጧል። በመተከል ዞን የሚስተዋሉት የጸጥታ ችግሮችን በዘላቂነት ለመፍታት ከነገ ጀምሮ በሁሉም ወረዳዎችና የአመራር ግምገማ እንደሚካሄድ ከክልሉ ኮሚኒኬሽን ጉዳዮች ጽህፈት ቤት ያገኘነው መረጃ ይገልጣል። በዞኑ ሁሉም ወረዳዎች የሚገኙት የመንግስትና የፓርቲ መዋቅሮች በአግባቡ በመገምገም መዋቅር ማስተካከያና መልሶ የማደራጀት እርምጃ ይወስዳሉ ተብሎ እንደሚጠበቅ ነው የተገለጠው። ኢጋድ ማስጠንቀቂያ ሰጠ። ከነገ መስከረም 12 ቀን እስከ መስከረም 20 ቀን 2013 ዓ.ም ቀናት ውስጥ በምስራቅ አፍሪካ ሀገራት አንዳንድ አካባቢዎች ከባድ ዝናብ እንደሚጠበቅ ኢጋድ አስጠንቅቋል። በምዕራብ ኢትዮጵያ አንዳንድ አካባቢዎች፣ በሰሜን ምዕራብ ደቡብ ሱዳንና በምዕራብ ኬንያ አካባቢዎች ከ200 ሚሊ ሊትር በላይ ከባድ ዝናብ ይጠበቃል ተብሏል። በሁለተኛ ደረጃ በሱዳን ደቡባዊ ክፍሎች፣ በአብዛኛው በደቡብ ሱዳን በምዕራብና
እና በመካከለኛው ኢትዮጵያ በሰሜን ምስራቅ ሶማሊያ በአብዛኛው ኡጋንዳ በመካከለኛው እና በምዕራብ ኬንያ እንዲሁም በአብዛኛው ሩዋንዳ እና ቡሩንዲ ከ50 እስከ 200 ሚሊ ሊትር የሚደርስ መካከለኛ ዝናብ ይጣበቃል። በሶስተኛ ደረጃ በምዕራብ ኤርትራ ማዕከላዊ ሱዳን ሰሜን ደቡብ እና ምስራቅ ኢትዮጵያ ክፍሎችን የጅቡቲ የባህር ዳርቻዎችን የደቡብ ምስራቅ ደቡብ ሱዳን ክፍሎችን የሰሜን እና የደቡብ ሶማሊያ ክፍሎችን የሰሜን ምዕራብ እና የደቡብ ምስራቅ ኬንያ የሰሜን ምስራቅ እና ምዕራብ ኡጋንዳ ጥቂት አካባቢዎችን የሰሜናዊ ምዕራብ እንዲሁም የምስራቅ ታንዛኒያ አካባቢዎችን ከ50 ሚሊ ሜትር በታች የሆነ ቀላል ዝናብ ይጣበቃል ብሏል። በአራተኛ ደረጃ በምዕራባዊ ደቡባዊና ማዕከላዊ ታንዛኒያ አካባቢዎች በሰሜን እና ሰሜን ምስራቅ ኬንያ በማዕከላዊ ሶማሊያ በደቡብ ምስራቅ እና በሰሜን ምስራቅ ኢትዮጵያ አንዳንድ ክፍሎች በምስራቅ የኤርትራ ክፍሎች በጅቡቲና በሰሜን ሱዳን ስፍራዎች ደረቃማ ሁኔታ ይጣበቃል ብሏል። ይህ ማለዳ ነው። አቶ ልደቱ በጊዜ እጥረት ምክንያት ዛሬ ሳይለቀቁ ቀርተዋል ተባለ። በ100 ሺህ ብር ዋስትና ከእስር እንዲወጡ ዛሬ በፍርድ ቤት የተወሰነላቸው አቶ ልደቱ አያሌው በጊዜ እጥረት ምክንያት ዛሬ ሳይለቀቁ ቀርተዋል። የኢዴፓ ፕሬዝዳንት አቶ አዳነ ታደሰ ለኢትዮጵያ ኢንሳይደር ድረገጽ እንደተናገሩት የአቶ ልደቱ የመፈቻ ትዕዛዝ በአዳማ ከተማ ከሚገኘው የምስራቅ ሸዋ ከፍተኛ ፍርድ ቤት ማግኘት ቢቻል ቀሪውን ሂደት ደግሞ በመምሸቱ ምክንያት ማጠናቀቅ አልተቻለም ተብሏል። አቶ ልደቱ ታስረው በሚገኙበት በቢሾፍቱ ፖሊስ ጣቢያ ያለውን የቢሮ ሂደት ለማጠናቀቅ ለነገ ቀጠሮ መያዙንም ገልጸዋል። በመጨረሻም እንግዲህ በኢትዮጵያ በኮቪድ-19 የተያዙ ሰዎች ቁጥር ከ70,000 ማለፋቸውም ተገልጿል። ባለፉት 24 ሰዓታት ውስጥ በተደረገ 6813 የላብራቶሪ ምርመራ 713 ሰዎች በቫይረሱ መያዛቸው ሲረጋገጥ የ19 ሰዎች ህይወት አልፏል። በተጨማሪም በአትላንቲናው ዕለት 357 ሰዎችም አገግመዋል። በአጠቃላይ በሀገራችን በኮቪድ-19 የተያዙ ሰዎች ቁጥር 7422 የደረሱ ሲሆን የሟቾች ቁጥር 1127 ደርሷል። ከበሽታ ያገገሙ ሰዎች ቁጥር ደግሞ 28991 ደርሷል። ለዛሬው እንግዲህ የነበረን ዜና እዚህ ላይ ይጠናቀቃል። ከኛ ጋር ስለነበራችሁ ከልብ እናመሰግናለን። ሰላም ቆዩልን።